እሺ ቢስሚላህ አሰላሙ አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ እዚህ አንዋር መስጂድ ሱቆች ተቃጥለው ነው የመጣነው። እንዴት ነበር እስቲ ስለ ሁኔታው አስረዳን። አደጋው የተነሳው ትናንትና 1 ሰዓት ተኩል አካባቢ ነው። ባልውላ ፈንድቶ ነው ያው ሱቅ 1 ሰዓት ተኩል ማታ አካባቢ ሱቆች ዝግ ስለነበሩ ዘግተው ሄዶ ነበር። ያው ሰብረን ነው ለማጥፋት የሞከርነው። ያው በሰው መተባበር የተነሳ በአሜሪካ ግቢ ወጣቶች የተነሳ ተባብረን አጥተናል ካላህ ጋር። አዎ አዎ የወደሙ ነገር ሁለት ሱቆች ተቃጥለዋል። ቢያንስ አንዱ ሱቁ 1 ሚሊዮን 100 ሺህ የሚሆን ንብረት ወድሞበታል። ያኛውም እንደዛው። አዎ እሳቱ በምን ምክንያት ነበር ተነሳ? ባልውላ ፈንድቶ ኤሌክትሪክ ሳይጠፋ ነው የሚወጣው። በዚህ ምክንያት ነው። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለማንኛውም ያው እኛ ሙስሊሞች እንደመሆናችን የመጣው እንግዲህ አላህ ካላህ ነው፣ የአላህ ቀደር ነው። ስለዚህ ምንም ማድረግ አይቻልም። አሁን እንደምታየው ከአንድ ሚሊዮን በላይ ነው እዚህ ጋር ያየው ያለ ከመቶ ሺህ በላይ ነው ይህ ኪሳራ። እንደምታየው አሁን ከጥቅም ውጭ ሆና ማለት ነው። ኤሌክትሪክ ፓወር ላፊውን የምን ችግር እንደሆነ እኛ እንግዲህ ሁሉም አብዛኛው ሰው ሱቅ ዘጋግቶ ወደ ቤት ሄዶ ነበር። እንዳጋጣሚ የተቀሩ ሱቆች በጣት የሚቆጠሩ ሱቆች ነበሩ እና እነሱ እንዳጋጣሚ 1 ሰዓት ተኩል ነው እንትኑ ቃጠሎ የተነሳ ይሻ አዛሊል አካባቢ ነው እና አብዛኛው ሰው ሄዶ ነበር። ይሄ ሁሉ አይወርምም ነበር እንግዲህ እንዳለ ቀለይ ቢሆንና ክስተቱ ቀለይ ቢሆን ኖሮ ቃጠሎ ቀለይ ቢከሰት ኖሮ ይሄ ሁሉ ባልወደመ ነበር። ለቀረውም ደግሞ ንብረት ደግሞ እዚህ የግቢ ልጆችና የአሜሪካ ግቢ ልጆችና የ34 ልጆች በጣም ነው የምናመሰግነው። በጣም በጣም የቀረውን አዎ የግቢ ልጆችና የ34 ልጆች የስሜ ሜዳ ልጆች የቀረውን ራሱ ንብረት ለማትረፍ እነሱ ናቸው ተረባሩ። እንግዲህ እኛ በሌለንበት እዚህ ጋር እንደምታየው ባለቤቶቹ በሌሉበት ልጆቹ ተረባርቦ ነው። እኛ እንደውም እነሱን በጣም ማመስገን እንፈልጋለን። የሆነ ሆኗል እንግዲህ ሙስሊሙ እንደመሆናችን ካላህ ነው የመጣው። አለ የተሻለውን እንግዲህ ለባለቤቶቹም ለከሰሩትም አለ የተሻለውን ይተካላቸው እንደምታየው ነው እንግዲህ። አሚን አሚን። ምንም ይህን ጠፋ ምንለው ነገር የለም። እንዳልኩ ያው እዚህ ጋር ከቃጠሎ ውጪ የግቢ ቀደም እንዳልኩ የግቢ ልጆች የ34 ልጆች የአባኩራ ልጆችም ተረባርበው ባለቤቶቹ በሌሉበት እንግዲህ ስልክ ደውለው ይሄንን እንዳለ ኤሌክትሮኒክስ ቃ ነው ብዙ ነገር ብዙ ቃ ነው ደሙ ለዘውል በቃ ለቀረውም ቃውላ ለሰይ ይሁሉ ይሰፈር ልጆችን እንግዲህ እናመሰግናለን። እንግዲህ አላህ እንግዲህ ባለቤቶቹ ማለት የተሻለውን ይተካላቸው። አመና አመሰግናለሁ። ቢስሚላህ አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስላለው ሁኔታ እኛ ተደውሎ ነው ነገረን። እሳት ከመነሳቱ በፊት ወደ መሃል አካባቢ ነው የደረሰው። የ07 ልጆች፣ የሰፈር ልጆች፣ የ34 የጎጃም ብረንዳ ልጆች ጠቅላላ አጥፍተው አግዘውን እርስ በርስ ደዋውሎን የጠሩ። በወቅቱ እኛን ተኝተን ነበረም። ቀንም አለመሆኑ ቀንም በመሆኑ አላህ ለእኛም ሰጥቶናል። አላህ ያመጣው ነው ገባ። ተደዋውለን የመጣ ነው። በወቅቱ ብዙ ንብረት አድነናል እና በይበልጥ ደግሞ የተቃጠለው የሁለት ሰው ንብረት ነው እና በሰው ልጅ አደጋ ላይ ምንም አልደረሰም። ፖሊሶቹንም በጣም ነው የምናመሰግነው። ከፌዴራል እስከ ፖሊስ ድረስ ነው መጥቶ የተከላከለው። ፖሊሶቹም ተከላክለው በዛ በኩል ገብቶ እስከ ማጥፋት ሁሉ ደረጃ እሳት አደጋዎች ሁሉን ጠቅላላ ማመስገን እንዳለብን ይሄ እርግጠኛ ነው።
በሌላው ነገር ደግሞ በሁሉም ነገር እንዳለ የተሳተፈው ህዝበ ሙስሊሙ፣ ህዝበ ክርስቲያኑ፣ ጎረቤት ምናምን አላልንም። ጠቅላላ ነው፣ ከፖሊሱ ከፌዴራል ጭምር ነው። ጠቅላላ ያዳ ነው እንጂ ትንሽ ቢቆይ ኑሮ በጣም ይብስ ነበረ። ለአጠፉትም ለተረባረቡትም ለእኛ ወገን ነው ጠቅላላ ዳነውና አላህ ይስጥልን በረካውን እንላለን። እሺ፣ ቢስሚላ። ሰላም አለይኩም። ወአለይኩ ሰላም ወራህመቱላሂ ወበረካቱ። ስሜ ጀማል ሱልጣን እባላለሁ። እዚህ ሱቅ ባለቤት ነኝ። እኔ በሰዓቱ አልነበርኩም። 9 ሰዓት አካባቢ ወጥቼ ነበረ። እስከ 9 ሰዓት እዚሁ ነበርኩኝ። 9 ሰዓት ላይ ለሰራተኞች እየወጣሁኝ ከወጣሁኝ በኋላ ቤት ሄድኩኝ። ትንሽ ልጆቼ ከትምህርት ቤት አምጥቼ ላመጣ ሄድኩኝ። ዝናብ ነበረ፣ ኃይለኛ ዝናብ ነበረ። በዝናቡ ሰዓት ልጆቼን እንደምንም ቤት አስገባሁኝ። ካስገባሁኝ በኋላ ከጓደኞቼ ጋር ትንሽ እንቀማመጥ ብለን ዱዓ ልናደርግ ነው። ዝም ብለን ብቻ ጨንቆን ገባን። ዱዓ እያደረግን እያለ ወላሂ እንደ አጋጣሚ በዚህ ጉዳይ ላይ እያወራን ነበረ። ማለት በቃጠሎም ባይሆን ዝም ብሎን ብቻ በቃ ዱዓ ያስፈልገና ዱዓ እናድርግ ምናምን እያለን ብቻ የሆነ ስልክ ተደወለልን። አብረን ባለን አምስትንን አራቱን ቁጭ ባልንበት ተደወለ። አቤት መልበል ምን ነበር እለዋለሁኝ። የኔ ልጅ ነው የደወለልኝ። እዚህ ያለው ከሱ ከሚሰሩት አንዱ መሐመድ ይባላል። ሲደውልልኝ አቤት ምን ነበር አልኩት። ሱቅ እየተቃጠለ ነው አለን። አምስታችንም ተነስተን መጣን። ስንመጣ እንግዲህ አላህ እንዳለው እየተቃጠለ ነው የደረስንበት። ሱቁ እየነደደ ነው፣ እሳት አደጋዎችም አሉ። እየነደደ ደረስን። እንግዲህ እንደዛ ነው የደረስን። አዎ፣ እቃ ለማትረፍ ትንሽ አልቻልም። እሳቱ እዚህ ጋር እየተነሳ ስለነበረ ሰውም ለመግባትም ከለከሉን። ሰውም እቃም ልናወጣ አልተመቸንም። ፖሊሶችም አትግቡ ምናምን አሉን። ግን በሆነው ነገር ላይ አልሐምዱሊላ ምንም አተረፍ። ኢንሻአላህ። አሚን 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 አሚን። ወአለይኩም ሰላም ወራህመቱላህ። እሺ፣ ቢስሚላህ። አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላህ ወበረካቱ። ቢስሚላህ። ስሜ አሮና ከሊፋ ይባላለሁ። የታላቁ አንዋር መስጊድ ምክትል አስተዳደር ነኝ። የትላንትና ጉዳይ መስከረም 21 ቀን ነው። ወደ 10 ሰዓት አካባቢ ላይ ሰላት እየሰገን ነበር። ኃይለኛ ዝናብ ነበር በዛ ወቅቱ። ኃይለኛ ዝናብ ነበር። ልክ ሰላት እንደጨረስ መብራቱ ጠፋ፣ ኃይለኛ ዝናብ መጣ። በዛን ጊዜ እያንዳንዱ ማንም ከመስጊድ አልወጣም ነበር። ስለዚህ በሱቁ ዙሪያ አካባቢ ያሉ ሰዎች ትላንትና ቃጠሎ ሲደረግ አንዳንድ ኢንፎርሜሽን እንደሰማን ምንድን ነው ያ የተቃጠለበት ቦታ ቆጣሪው ጋር ቴሌቪዥን ነበር፣ ሶኬትም አድርጎበታል። ምናልባት እንደመሰለ ምንድን ነው ሳጠፉ ሄዷል ማለት ነው። ሳጠፉ ወደ ልክ ከምሽቱ 2 ሰዓት አዛን የሚወጣበት አካባቢ ላይ ቃጥሎ የሚል ነገር ሰምቼ መጥቻለሁ። እዚህ አካባቢ ላይ ከመጣሁ በኋላ እሳት አደጋም ነበር፣ 3 እሳት አደጋዎች ነበሩ። እነሱ መጥቶ ጥሩ ስራ ሰርተዋል። የፖሊስ አካልም መጥቶ ጥሩ ስራ ሰርተዋል። በጣም በተለይ የፖሊስ አካላት በጣም ትብብር ነው የሚያደርጉን እና ምንድን ነው እኔ ከቤቴ ስመጣ ነበሩ እዚሁ ሙሉ በሙሉ ፓትሮልም ያደርጋሉ ዙሪያውን ዙሪያውን ያደርጋሉ። እሳት አደጋ ተደውሎለት ነው መጣ። ፖሊስማ ድሮም ነበር፣ ኮማንደር ምናምን ነበሩ መጥቷል ማለት ነው። ስንመጣ ምንድን ነው ያየሁት? አንደኛ 4 ሱቆች አሉ መደዳውን እቃቸው ይወጣ። አንደኛ ይሄ ቅድም ሶኬት አለበት ተሰክቷል የታልነው ተቃጥሏል። አትሊስት ወደ 1 ሚሊዮን ብር ምናምን የሚሆን ወድሟል። ቴሌቪዥንና ፍሪጅ ነበር ተቃጥሏል። ግማሹን ይዞ ሄዷል፣ ግማሹ ተቃጠለ ማለት ነው። ከሱ ቀጥሎ ያለው እቃም ወጥቷል፣ አልተቃጠለም። ከዛ ቀጥሎ የአላህ ታምር ምንድን ነው ቁርአን ቤቶች አሉ። እነዛ ቁርአን ቤቶች አልተነካም፣ እሳት አልነካም። ግን ከላይ ቆርቆሮ ነቅሎ ነበር ሲቃጠል ውሃ ሲረጩበት ውሃ ፈሷል። ይህን ያክል ጉዳትም አላመጣም፣ አልተነቃነቀም፣ አልወጣም። አዎ ተቃጥሎ የተቃጠለም አለ፣ እቃም ይወጣም አለ። ቁርአን ቤቱ እቃ ምንም አንድም አላወጡም። ከዛ አልፎ ያለ አንድ ሱቅ፣ 4ኛ ሱቅ እቃ ወጥቷል፣ ባዶ ነው። ቁርአን ቤት ምንም አልወጣም። ከላይ ሲያወጡ እሳት አደጋ ሲያርጭበት ትንሽ ውሃ ተረጨበት እንጂ ምንም እንዳልተነካ ነው ማውቁ። አዎ ከዚህ ምንድን ነው ደግሞ በጣም ትልቅ ነገር ምንድን ነው፣ አንደኛ የመስጊድ ሰራተኞችም ነበሩ። ከዛም አልፎ ተርፎ የአዲስ አበባ እስልምና ጉዳዮች ፕሬዚዳንት ነበሩ፣ ምክትል ጸሐፊ ነበሩ፣ የቦርድ አባላትም ነበሩ። ከዛ በኋላ እሳቱም ጠፋ። አንዳንድ መመሪያ ሰጡን በጥበቃ ላይ እንድንጠናከር፣ የፖሊስ ኃይልም ዙሪያው እንዲጠብቅ
መመሪያ ሰጠን። ከዛ በኋላ ተላይተን ለቀጣዩ ጥንቃቄ ምናደርገው ምንድነው? ብዙ ጊዜ በአንዋር ዙሪያ ያሉት ነጋዴዎች እሳት ይነሳል ብሎ ቆጣሪ ሳጥፉ አይሉ። ለወደፊቱ ምን እንደምናደርጋቸው እንደም ከተመቸን ኢንሻአላህ ዙረን ሲሄዱ ቆጣሪ አጥፍቶ እንዴት አመራር እንሰጣቸዋለን። ይሄም ለዓላማ አለን። በዚህ በቃ ሳጥፉ እንዳይሉ ብለን በቃ ነግራቸዋለን፣ በቃ መመሪያ እንሰጣቸዋለን። ብዙ ጊዜ በፊትም እንደዚህ ተቃጥለው በዚህ ሁኔታ ነው በጎንደር በረንዳን ባለው አለ ተቃጥለም ሳጥፉ ስለዱ ነው። ስለዚህ እያንዳንዱ መስጊድ ያሉት ያሉን ሰዎችን ጥንቃቄ እንዲያደርጉ ሶኬት ነቅሎ እንዲሄዱ መብራት አጥፍቶ እንዲሄዱ መልእክት እናስተላልፈለም ለዓላማ አለ። እንደወደፊት ጠቅለል ያለ ነገር ምንም ማለት አንደኛ እንደ ታምር ያየሁት የቁርአን ቤቱ ምንም ሳይቃጠል መሆኑ አንድ ታምር ነው። አዎ አላህ ይጠብቀዋል ማለት ነው። ምክንያቱም የመጀመሪያው ተቃጥሏል፣ ቀጥሏል እቃ ወጥቷል። እነሱ እቃ አላወጡም፣ አልፎ እንደገና አራተኛ እቃ ወጥቷል፣ ባዶ ነው መስጊዱ፣ ምንም አልወጣም ውሃ ከማበላሸት በስተቀር። ያ ውሃ ምንድነው በሚያጥም እሳት አደጋዎች በሚያፈሱበት ጊዜ ምንም የተጎዳ ነገር ያለ የለም። ሌላው የእሳት አደጋዎችን በጣም ነው የምናመሰግነው፣ ወዲያው ነው ደረሱ፣ ወዲያው ሰርቷል ማለት ነው። የፖሊስ አባላትም እቃው እንዳይዘረፍ ምንም ረብሻ እንዳይነሳ ጸጉረ ለውጦች እቃ እንዳነሱ ጥንቃቄ አድርጓል። በጣም ደስ የምን ነው እናመሰግናቸዋለን። ሁሉ ጊዜ ከኛ ጋር እንደሆኑ እናሳስባቸው የምል ሀሳብ አለን። ጀዛከላህ አላህ።